ሰላም እንዴት ቆያችሁኝ? ሰላም ናችሁ? ለዛሬ በተረፉን ክሮች ማንኛውንም ነገር ሰርተን የሚተርፉን ቁርጥራጭ ክሮች ይኖራሉ። እሱን እኔ ለምሳሌ እንደዚህ የተረፉኝን ክሮች እንደዚህ ሰራቸዋለሁኝ። አንዳንድ ጊዜም እንደዚህ እየገጣጠምን በመርፌም ወይንም በኪሮሽ እየገጣጠምን ለተለያየ ነገር መጠቀም እንችላለን። እንደገና ደግሞ ልጆች ጠይቃችሁኝ ነበረ ዳንቴል አራት ማዕዘን እንዴት እንደምናወጣ እንዲሁም ዳንቴላችን ሳይጎደጉድ እንዴት መስራት እንችላለን ብላችሁኝ ነበረ። ዛሬ አሳያችኋለሁኝ ዳንቴል ሳይጎደጉድ እንዴት እንደምንሰራ ማለት ነው። መጠቀሙ ዛሬ 3.0 ኤምኤም ክሮሼት ነው። ክሬ ወፈር ያለ ስለሆነ ማለት ነው። የምጀምረው ሸምቀቆ በመስራት ነው። እንደዚህ ከዛ ስራችን እንደዚህ ክራችን እናዞርና 3 ሰንሰል እንሰራለን። አንድ ሁለት ሶስት ከዛ እዛው ላይ ሁለት ተጨማሪ ድርብ ክሮሼት አንድ ሁለት ከዛ ሌላው ሁለት ሰንሰል እዚህ ጋር 3 ሰንሰል የሰራ ነው ከሁለቱ ድርብ ክሮሼት ጋር 3 ይመጣልናል። እንደ አንድ ድርብ ክሮሼት መውሰድ እንችላለን። 3 ሰንሰል የሰራ ነው ከሁለት ድርብ ክሮሼቱ በፊት ማለት ነው። ከዛ 3 ድርብ ክሮሼት 1 2 3 2 ሰንሰል እዛው ላይ ተጨማሪ 3 ድርብ ክሮሼት 1 2 3 2 ሰንሰል የመጨረሻ 3 ድርብ ክሮሼት 1 2 3 2 ሰንሰል እንሰራና እንደዚህ አዙረን በጀርባ ሸምቀቆ የሰራናበትን ክር እንጎትታታለን። ማለት እንደዚህ ግጥም ይለናል። ከዛ እናዞርና እዚህ ጋር ስንጀምር 3 ሰንሰል የሰራንበት ላይ ከላይ 1 ሁለት ሶስተኛ ሰንሰሉ ላይ ሄደን አንድ ጥልፍ እንደዚህ እንሰራለን። ከዛ ቀጥሎ ያለው የድርብ ክሮሼት ከላይ ሳል ሄደን ሌላ አንድ ጥልፍ እዚህኛው ጋር ሌላ ሁለተኛ ጥልፍ ሶስተኛውን እዚህ ሁለት ሰንሰል የሰራንበት ቦታ ላይ እንሄድና አንድ እንጠልፋለን። ሶስተኛ ጥልፍ ማለት ነው። ከዛ 3 ሰንሰል እንሰራለን 1 2 3 ከዛ እዛው ላይ ሁለት ድርብ ክሮሼ 1 2 ከዛ ሁለት ሰንሰል 1 2 እዛው ላይ ተጨማሪ 3 ድርብ ክሮሼት። የምጠቀመው ወፍራም ክር ነው ለካሜራ እንዲመች ብዬ ነው። 2 3 ከዛ አንድ ሰንሰል እዚህኛው ጋር 3 ድርብ ክሮሼ
3 2 ሰንሰል 2 ሰንሰል 3 ድርብ ክሮሼ እዛው ቦታ ላይ ማለት ነው። ከዛ ንክዚኛው ጋር አንድ ሰንሰል እንደሰራ ነው ሁሉንም ሙሉን እዚህ ድረስ ስሩና ከዛ እዚህኛው ጋር እንዴት እንደምናገናኝ አሳያችኋለሁ። እንደዚህ ይመጣል። ከዛ እዚህ ጋር 3 ድርብ ክሮሼት ከሰራን በኋላ አንድ ሰንሰል ሰርተን እዚህ ጋር ስንጀምር 3 ሰንሰል የሰራንበት ቦታ ላይ 1 2 3ኛው ላይ ሄደን አንድ ጥልፍ እንጠልፋለን። አራት ማዕዘን ይመጣል ማለት ነው እንደዚህ። ከዘመን ግዜም ማዕዘናችንን ስንሰራ ማለት ነው እዚህ ጋር እንደዚህ እየጠለፈን 1 2 እዚህኛው የመሃለኛው ላይ አንድ ከጠለፈን በኋላ ሰንሰል 3 ሰንሰል እንሰራና 2 ድርብ ክሮሼ ሰንሰላችን እንደ አንድ ድርብ ክሮሼት ይሆንልናል። 3 2 ሰንሰል እዛው ላይ ተጨማሪ 3 ድርብ ክሮሼት 2 3 አንድ ሰንሰል እዚህ መሃለኛው ላይ 3 ድርብ ክሮሼት ሁለት ሶስት አንድ ሰንሰል ማዕዘናችን ላይ 3 ድርብ ክሮሼ ከሁለት ሰንሰል ጋር። በብዛት የሚጎደጉድብን ሰንሰል እንሳሳታለን። ማዕዘን ላይ የምንጠቀመው ሰንሰል ምንጊዜም እኩል መሆን አለበት። 1 2 ሰንሰል 3 ድርብ ክሮሼ ከዛ አንድ ሰንሰል ስንሰራ ላሳያችሁ። ምንም አልጎደጎደም ምክንያቱም ሰንሰል ሁልጊዜ እዚህ ጋር አንድ ሰንሰል ከጀመርን ምንጊዜም አንድ ሰንሰል ነው መጠቀም ያለብን። በዚህኛው ጋር ማዕዘናችን ላይ 2 ሰንሰል ከጀመርን ሁሉንም 2 ሰንሰል ነው ማድረግ ያለብን። አንደኛው ላይ 2 ሰንሰል አንደኛው ላይ አንድ ካደረግን ስራችን ይጎደጉዳል። ይሄን ልጨርስላችሁ። አንድ ሰንሰል 3 ድርብ ክሮሼ 1 ሰንሰል ማዕዘናችን ጋር ስንደርስ 3 ድርብ ክሮሼ 2 ሰንሰል 1 2 ይህን እስከፈለጋችሁት ትልቅ ድረስ ብትሰሩት በዚሁ መልኩ ከቀጠላችሁ ምንም ቢሆን አይጎደጉድም። ይቅርታ ጉንፋን ይዞኛል። ምንጊዜም አይጎደጉድም። እንደዚህ አራት ማዕዘን የሆነ ነው ስራችን የሚሄድልን። በሌላ ጊዜ ክብ ዳንቴል ካለ ማዕዘን ስንሰራ እንዴት ሳይጎደጉድብን እሱንም እንደምንሰራ ሌላ ተጨማሪ ቪዲዮ በዚህ ሳምንት አሳያችኋለሁኝ። እንደወደዳችሁ ተስፋ አለኝ። ስራዬን ከወደዳችሁት ከጓደኞቻችሁ ጋር ሼር ላይክ እንዲሁም አስተያየት ካላችሁ ኮመንት መስጫው ቦታ ላይ ኮመንት ልትተውልኝ ትችላላችሁ። በተጨማሪ ኢትዮ ክሮሼ የሚል ፌስቡክ አለኝ። ኢንስታግራምም ኢትዮ ክሮሼ ነው የሚለው። በዛ ላይ ስራችሁን ልትልኩልኝ ልታናገሩኝ ጥያቄም ካላችሁ ልትጠይቁኝ ትችላላችሁ። ስለነበረን ቆይታ በጣም አመሰግናለሁኝ። ሰላም ባላችሁበት ይሁን።